ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዲቦራ ነኝ። እንኳን በደህና ወደ ኬሞቱብ ቻናል መጣችሁ። ከኔ ጋር የነበራችሁ ትምህርቴን የምትከታተሉት፣ ሀሳባችሁን የምትገልጹልኝ፣ እንዲሁም ደግሞ የምታበረታቱኝ ሁላችሁንም በጣም ነው የማመሰግናችሁ። ኮመንታችሁን በጣም አነባለሁ፣ ግን ለሁላችሁም መመለስ ስለማልችል እዛ ኮመንት ላይ አልመልስም በብዛት ግን አነባለሁ። በጣም አመሰግናለሁ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁት እንኳን በደህና መጣችሁ። ኬሞቱብ ቻናል እንግዲህ አፋን ኦሮሞን የሚያስተምር ቻናል ነው። አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዝኛ እንዲሁም ደግሞ በአፋን ኦሮሞ የተሰሩ የተለያዩ ቪዲዮዎችን ታገኛላችሁ ማለት ነው። አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ ለጓደኞቻችሁ ሼር አድርጉላቸው። ዛሬ የምናየው አፋን ኦሮሞን በአማርኛ የሚቀጥለው ክፍል ነው ማለት ነው። ከዚህ ክፍል በፊት ያለውን ያላያችሁት ዲስክሪፕሽን ቦክስ ላይ እንዲሁም ደግሞ የመጀመሪያ ኮመንት ላይ ፕሌሊስቱን ታገኛላችሁ፣ እዛ ላይ መከታተል ትችላላችሁ ማለት ነው። ዛሬ የምናየው ሶስት የጥያቄ ቃላቶችን አረፍተ ነገር ውስጥ አስገብተን እናያለን ማለት ነው። እነሱም ማል፣ ምን፣ ኤስ፣ የት፣ ዮም፣ መቼ የሚለውን በአረፍተ ነገር እናያለን ማለት ነው። ከኔ ጋር መልካም ቆይታ። ማል፣ ምን፣ ሱኒ ማሊ፣ ያ ምንድን ነው? ሱኒ ማሊ፣ ያ ምንድን ነው? ሱኒ ማሊ፣ ያ ምንድን ነው? ኩኒ ማሊ፣ ይሄ ምንድን ነው? ኩኒ ማሊ፣ ይሄ ምንድን ነው? ኩኒ ማሊ፣ ይሄ ምንድን ነው? ማልቱ ተአጅረ፣ ምን እየሆነ ነው? ማልቱ ተአጅረ፣ ምን እየሆነ ነው? ማልቱ ተአጅረ፣ ምን እየሆነ ነው? ማሉ ጀቻ ጅርታ፣ ምን እየሰራ ነው? ማል ሆጀቻ ጅርታ፣ ምን እየሰራ ነው? ማል ሆጀቻ ጅርታ፣ ምን እየሰራ ነው? ምን እየሰራሽ ነው? ማል ሆጀቻ ጅርታ፣ ምን እየሰራሽ ነው? ማል ሆጀቻ ጅርታ፣ ምን እየሰራሽ ነው? ሂሪያን ኬ ማል ሆጀታ፣ ጓደኛ ምን ይሰራል? ሂሪያን ኬ ማል ሆጀታ፣ ጓደኛ ምን ይሰራል? ሂሪያን ኬ ማል ሆጀታ፣ ጓደኛ ምን ይሰራል? ሂሪያን ኬ ማል ሆጀቲ፣ ጓደኛሽ ምን ትሰራለች? ሄሪያን ኬ ማሎጀት፣ ጓደኛሽ ምን ትሰራለች? ሄሪያን ኬ ማሎጀት፣ ጓደኛሽ ምን ትሰራለች? አሲ ማሎጀቻ ጅርታ፣ እዚህ ምን እየሰራ ነው? አሲ ማሎጀቻ ጅርታ፣ እዚህ ምን እየሰራሽ ነው? አሲ ማል ሆጀቻ ጅርታ፣ እዚህ ምን እየሰራ ነው? እዚህ ምን እየሰራሽ ነው? ማል ደብሱ፣ ምን ልመልስ? ማል ደብሱ፣ ምን ልመልስ? ማል ደብሱ፣
ምን ልመልስ? እሽን ማሉ ጀቻ ጅርቲ እሷ ምን እየሰራች ነው? እሽን ማል ሆጀቻ ጅርቲ እሷ ምን እየሰራች ነው? እሽን ማሉ ጀቻ ጅርቲ እሷ ምን እየሰራች ነው? እን ማሉ ጀቻ ጅራ እሱ ምን እየሰራ ነው? እኒ ማል ሆጀቻ ጅራ እሱ ምን እየሰራ ነው? እኒ ማሉ ጀቻ ጅራ እሱ ምን እየሰራ ነው? ማሊ ያዳ ምን ታስባለ? ምን ታስቢያለሽ? ማል ያዳ ምን ታስባለ? ምን ታስቢያለሽ? ማል ያድ ምን ታስባለ? ምን ታስቢያለሽ? ዮም መቼ? ዮም መቼ? ዮም ያቹ ደንዴኛ መቼ መብላት እንችላለን? ዮም ኛቹ ደንዴኛ መቼ መብላት እንችላለን? ዮም ኛቹ ደንዴኛ መቼ መብላት እንችላለን? ዮም ቀየበታ መቼ ታጠናለ? ዮም ቀየበታ መቼ ታጠናለ? ዮም ቀየበታ መቼ ታጠናለ? ዮም ኤገላ መቼ ይጀምራል? ዮም ኤገላ መቼ ይጀምራል? ዮም ኤገላ መቼ ይጀምራል? ዮም ጌሳ መቼ ትደርሳለ? ዮም ጌሳ መቼ ትደርሳለ? ዮም ጌሳ መቼ ትደርሳለ? ዮም ቢቴ መቼ ገዛ? መቼ ገዛሽ? ዮም ቢቴ መቼ ገዛ? መቼ ገዛሽ? ዮም ቢቴ መቼ ገዛ? መቼ ገዛሽ? ገረመና ዮም ዴምታ ወደ ቤት መቼ ትሄዳለ? ገረመና ዮም ዴምታ ወደ ቤት መቼ ትሄዳለ? ገረመና ዮም ዴምታ ወደ ቤት መቼ ትሄዳለ? ጉያን አሎተኬ ዮሚ የልደት ቀን መቼ ነው? ጉያን አሎተኬ ዮሚ የልደት ቀን መቼ ነው? ጉያን አሎተኬ ዮሚ የልደት ቀን መቼ ነው? ማነ ዮም ዱፍታ ቤት መቼ ትመጣለ? ማነ ዮም ዱፍታ ቤት መቼ ትመጣለ? ማነ ዮም ዱፍታ ቤት መቼ ትመጣለ? ዮም ዴምና መቼ እንሄዳለን? ዮም ዴምና መቼ እንሄዳለን? ዮም ዴምና መቼ እንሄዳለን?
ኤስ የት? ኤስ የት? ኤስ ጅራ የት አለ? ኤስ ጅራ የት አለ? ኤስ ጅራ የት አለ? ኤስ ጅርታ የት ነ? የት ነሽ? ኤስ ጅርታ የት ነ? የት ነሽ? ኤስ ጅራታ የት ትኖራለ? ኤስ ጅራታ የት ትኖራለ? ኤስ ጅራታ የት ትኖራለ? ኤስ ደምቴ የት ሄድክ? የት ሄድሽ? ኤስ ደምቴ የት ሄድክ? የት ሄድሽ? ኤስ ደምቴ የት ሄድክ? የት ሄድሽ? ኮፔንኮ ኤስ ጅራ ጫማዬ የት አለ? ኮፔንኮ ኤስ ጅራ ጫማዬ የት አለ? ኮፔንኮ ኤስ ጅራ ጫማዬ የት አለ? ኦቦሌቲንኮ ኤስ ጅርቲ እህቴ የት አለች? ኦቦሌቲንኮ ኤስ ጅርቲ እህቴ የት አለች? ኦቦሌቲንኮ ኤስ ጅርቲ እህቴ የት አለች? ኤሳ ዱፋ ጅርታ ከየት የመጣ ነው? ኤሳ ዱፋ ጅርታ ከየት እየመጣ ነው? ኤሳ ዱፋ ጅርታ ከየት እየመጣ ነው? ኤስ ዴማ ጅርታ የት እየሄድክ ነው? የት እየሄድሽ ነው? ኤስ ዴማ ጅርታ የት እየሄድክ ነው? የት እየሄድሽ ነው? ኤስ ዴማ ጅርታ ኤስ ዴሙ በርባዳ የት መሄድ ትፈልጋለህ? ኤስ ዴሙ በርባዳ የት መሄድ ትፈልጋለህ? ኤስ ዴሙ በርባዳ የት መሄድ ትፈልጋለህ? ኢሸን ኤስ ጅርቲ እሷ የት አለች? ኢሸን ኤስ ጅርቲ እሷ የት አለች? ኢሸን ኤስ ጅርቲ እሷ የት አለች? ኤስ ዴማ ጅሩ የት እየሄዱ ነው? ኤስ ዴማ ጅሩ የት እየሄዱ ነው? ኤስ ዴማ ጅሩ የት እየሄዱ ነው? የዛሬ ትምህርት ይህን ይመስል ነበር። እንደጠቀማችሁ ተስፋ አደርጋለሁ። ለጓደኞቻችሁ ሼር ማድረግ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉ። በየጊዜው የሚለቃችሁ ቪዲዮዎች እንዲደርሳችሁ የደውል ምልክቶን መጫን እንዳትረሱ። በሚቀጥለው በሌላ ትምህርት እስክንገናኝ ሰላም ሁኑ።